ኬሪያ ኢብራሂም መረጃ ጠፉም ፌዴሬሽኑ ያልተጠበቀ ገጠመው ከፌደራል መንግስትና ህዋት የፕሪቶሪያው ሰላም ድርድር ጋር በተያዘ በቅርቡ ከስር የተፈቱት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ከሌሎች ህዋት የቀድሞ አመራሮች ጋር ወደ መቀሌ ካመሩ በኋላ ድምጻቸው በጠፋበት በዚህ ሰዓት ስማቸው በአንድ ጥብቅና ወቅታዊ ጉዳይ መነጋገሪያ ሆኖ ብቅ ብሏል። ወደ ጉዳዩ በቀጥታ ከማምራታችን በፊት ጥቂት ስለ ወይዘሮ ኬሪያ ኢብራሂም አንዳንድ ነገር እንበልም። ወይዘሮ ኬሪያ ኢብራሂም ለህዋት ቅርብና ቁልፍ ሰው ከተባሉት ውስጥ አንደኛዋ ናቸው። ህዋት ከማዕከላዊ መንግስት ተገፍትሮ ወደ መቀሌ በኩርፊያ በሄደው ወቅት ስለ ህዋት በፓርላማ ድምፅም ጠበቃ የሚሆኑ ብቸኛ የፓርላማ አባል ነበሩም። በኋላም ህዋት በኢትዮጵያ ህዝብ ተወካዮች ምክር ቤት በአሸባሪነት ሲፈረጅ ከመቃወም አልፎ መቀሌ ድረስ ሄደው ድጋፋቸውን አሳይተው ነበርም። ከዚያም ህዋት የሰሜን እዝን በማጥቃት ጦርነቱን በይፋ ሲከፍት የፌዴራል መንግስት በትግራይ ክልል ተከታታይ የሆነ የህግ ማስከበር ዘመቻ ሲያካሄድ ለህዋት አመራሮች የእጅ መስጫ ጊዜም አውጆ ነበርም። በዚህ ወቅት ወይዘሮ ኬሪያ እጅ ሰጥተው እነ ደብረ ጽዮን ገብረ ሚካኤል የሽብር ክስ ወንጀል ለወራት በእስር ላይ ቆይተው ኋላም የሰሜኑ ጦርነት በድርድር አብቅቶ በስምምነቱ መሰረትም የህዋት ሽብርተኝነት መሰረዙን ተከትሎ ወይዘሮ ኬሪያ ከሌሎች ህዋት የቀድሞ ከፍተኛ አመራሮች ጋር ከእስር መፈታታቸው የሚታወስ ነው። ከዚያ ከእስር ሲፈቱ የአደ ምግብ ውበታቸው ረግፎ ከስተውና ጠቁረው የሚያሳየው የፎቶግራፍ ምስላቸው አንድ ሰሞን እጅግ መነጋገሪያ ነበረም። አንዳንዶች ለህዋት የተከፈለ መስዋዕትነት ሲሉ አስተያየታቸውን ሰንዝረው ነበርም። በእርግጥ ኬሪያ ከእስር ከተፈቱ በኋላም ውለው ሲያድሩ ወደ መቀሌ ማምራታቸው ከህዋት ጋር ያላቸው ትስስር እስከ ሞት መሆኑን አመላካች ነው። ወይዘሮ ኬሪያ የትግራዩ ጦርነት አንድ ብሎ ከመጀመሩ በፊት የፌዴሬሽን ምክር ቤት አፈ ጉባኤነታቸውን ኃላፊነት በመተው ወደ መቀሌ በማምራት ከህዋቶች ጋር ስራቸውን የቀጠሉትም በጊዜ ፌዴራሉ መንግስትና ህዋት ከባድ ቃላት ጦርነት ውስጥ ነበሩም። የመቀሌው የሚዲያ ፕሮፓጋንዳ መሀል አገሩን አምሶት ነበርም። 4 ኪሎም ከህዋት የጨረቃ ምርጫ ጋር በተያዘ በአንድ እግሩ ቆሞ ነበርም። የመንግስትና ህዋት ከኮሮና ቫይረስ ወረርሽኝ ጋር በተያዘ ምርጫው መራዘም አለበት የለም መራዘም የለበትም በሚለው ዝግብ ውስጥ ነበሩም። ህዋት ኮሮና ቫይረስ ኖር አልኖረ ምርጫው መካሄድ አለበት በሚለው አቋሙ ጸንቶ ነበርም። በዚህም ውስጡን ሲብላለ የነበረው የፌዴራል መንግስትና ህዋት መሰረታዊ የፖለቲካ ልዩነት ወደ አደባባይ ወጣና ህዋት ክልላዊ ምርጫውን ለማካሄድ ሩጫውን ሲጀምር ወይዘሮ ኬሪያ ከአዲስ አበባ ተነስተው ወደ መቀሌ በመኮብለል ሩጫውን ተቀላቅሎ ነበርም። በትግራይ የህዋት የጨረቃ ምርጫም ቀንደኛ ተሳታፊ ነበሩም። በጊዜው የህዋት ከፍተኛ የስልጣን አካል የሆኑ የስራ አስፈጻሚ አባል የነበሩት ወይዘሮ ኬሪያ ኢብራሂም ከፌዴሬሽን ምክር ቤት አፈ ጉባኤነታቸው የለቀቁ መሆኑን የገለጹትም በትግራይ ክልል ቴሌቪዥን በመውጣት ነበርም። በወቅቱ ህገ መንግስት ከሚፈቅደው ውጪ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆንና ህገ መንግስት በየቀኑ ከሚጥስና አምባገነንነትን ከሚያራምድ ቡድን ጋር ለመስራት ፈቃደኛ ስላልሆንኩኝ በገዛ ፍቃዴ ራሴን ከኃላፊነቴ አግልያለሁ በማለት ነበር የተናገሩትም። ከዚያ በኋላ በትግራይ ክልል በተናጠል በተካሄደው ክልላዊ ምርጫ ላይ ተሳትፈው ለክልሉ ምክር ቤት አባልነት ተመርጦ ነበርም። ነገር ግን ህዋት በሰሜን እዝ ላይ በሰነዘረው መብረቃዊ ጥቃት ጦርነቱ አንድ ብሎ ተከፍቶ በመጨረሻ መቀሌ በመከላከያ ሰራዊት ስር ከገባች በኋላ እጃቸውን በመስጠት ወደ አዲስ አበባ እንዲመጡ ከተደረጉ በኋላ የተወሰነ ጊዜ በስር ቆይተው ከዚያም ከተፈቱ በኋላ ነበር እንደገና በድጋሚ ታስረው በቅርቡ የተፈቱትም። ከስር የተፈቱበት ምክንያትም ከ6 ወራት በፊት መንግስትና ህዋት የደረሱበትን ስምምነት ተከትሎ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና ሌሎች ህዋት አመራሮች አዲስ አበባ ድረስ በመምጣት ከፌዴራል መንግስት ባለስልጣናትና አመራሮች ጋር በኬሪያ ኢብራሂም መፈታት ላይ ውይይት አድርገው ነበርም። ውይይቱን ተከትሎ ወይዘሮ ኬሪያን ጨምሮ ሌሎች ህዋት አመራሮች ከስር ተለቀው መቀሌ ከገቡ በኋላ በምን ሁኔታ ላይ እንዳሉ ብዙም ግልጽ ያልሆኑት የቀድሞዋ አፈ ጉባኤ ኬሪያ ኢብራሂም አንድ ጥብቅ መረጃ በማጥፋት ተከሰዋል። ኬሪያ ያጠፉት ጥብቅ መረጃም የራያ አላማጣ የማንነት ጥያቄ እንዲጓተት ምክንያት ሆኖ ተጠቅሷል። የራያ አላማጣ ማህበረሰብ የማንነት ጥያቄ ልባት እንዲሰጠው በሚል ለፌዴሬሽን ምክር ቤት የላከው ደብዳቤ በቀድሞ የምክር ቤቱ አፈ ጉባኤ ኬሪያ ኢብራሂም አማካኝነት እንዲጠፋ ተደርጓል ተብሏል። መረጃው ጠፋ የተባለው የራያ አላማጣ የማንነት ጥያቄ እንዲመለስ በደብዳቤና በተቃውሞ ሰልፍ ጭምር በሚጠየቅበት በዚህ ሰዓት ነው። በጉዳዩ ላይ የአላማጣ ከተማ የብልጽግና ፓርቲ ፖለቲካ ዘርፍ ኃላፊ ሞገስ እያሱ የራያ አላማጣ የማንነትና የበጀት ጥያቄ ከ2011 ዓ.ም ጀምሮ ለፌዴሬሽን ምክር ቤት ሲቀርብ እንደነበር ገልጸው የወቅቱ የፌዴሬሽን ምክር ቤት ኬሪያ ኢብራሂም የማንነት ጥያቄውን ለማዳፈን በማሰብ ለምክር ቤቱ የገባው መረጃ እንዲጠፋ አድርጓል ሲሉ ነው ለአዲስ ማለዳ የተናገሩትም። በዚህም ለምክር ቤቱ የገባው መረጃ እንዲጠፋ መደረጉ የራያ አላማጣ ማህበረሰብ የማንነት ጥያቄ መፍትሄ ሳያገኝ
ለአራት አመታት እንዲቋጥጥ ምክንያት ሆኗል ነው የተባለው። አፈጉባኤዋ ስልጣን ከለቀቁ በኋላ በገባው ድብዳቤ መሰረት የማንነት ጥያቄው መልስ እንዲያገኝ የፌዴሬሽን ምክር ቤቱን ስንጠይቅ መረጃው መጥፋቱ ስለተነገረን ቀጁን በድጋሚ ለማስገባት ተገድናል ሲሉ ጠቁመዋል። ባሳለፍነው ሰኞ ሰኔ 12 2015 ዓ.ም የራያ አላማጣና ባላ አክባቢዎች በፍቃደኝነት ላይ ተመሰረተ ከ150 ሺህ በላይ የህዝብ ፊርማ ተሰብስቦ የፌዴሬሽን ምክር ቤት መግባቱን የተከሰሱት ኃላፊው ዋና አላማው የማንነት ጥያቄያችን ተፈቶ ወደ አማራ ክልል ሰሜን ወሎ ዞን እንድንካተትና በጀቱ በትግራይ ክልል ሳይሆን በአማራ ክልል በኩል እንዲለቀቅልን ነው ብለዋል። አክለውም በተለይ ፌዴራል ተቋማት በአክባቢው የተሟላ አገልግሎት እየሰጡ ባለመሆኑ ከባንክ ከኤሌክትሪክና ከኢንተርኔት ጋር ያለው አገልግሎት ቶሎ ምላሽ ሊሰጠው እንደሚገባ ጠቁመዋል። ለዚህም አራት አመታትን ያስቆጠረው የራያ አላማጣ የማንነትና የበጀት ጥያቄ መልስ እንዲያገኝ ኮሚቴ ተቋቁሞ ሰኞ ሰኔ 12 2015 ዓ.ም ለፌዴሬሽን ምክር ቤት መግባቱ ነው የተገለጸው። ባት ለራያና አላማጣ አክባቢዎች አምራር መድቧል በሚል የሚነሳውን ጉዳይ በተመለከተም መድቧል ከተባለበት ጊዜ ጀምሮ አምስት አምራሮችን የቀያየረ መሆኑን ጠቁመው ወደ ራያና አላማጣ ግን ሊመጡ አይችሉም ሲሉ ተናግረዋል። በዚህ ጉዳይ የአላማጣ ከንቲባ ምላሽ መስጠታቸው የሚታወስ ነው። ከንቲባው በወቅቱ ምላሽ የሰጡት ዋት ለኩረም አላማጣ አስተዳደር አምራር ምድብ ያለው ማለቱን ተከትሎ ነው። ጉዳዩ አሁንም መነጋገሪያ ሆኖ እየተነሳ ነው። የማንነት ጥያቄው ካለመመለሱ ጋር ተያይዞ በጀት በወቅቱ ሊለቀቅ ባለመቻሉም ኗሪው በሰልፍ ጭምር እየጠየቀ ነው። ራያ አላማጣ ለሁለት ዓመታት ያህል በጀት መቆየቱን የገለጹት የአካባቢው ተወካዮች የማንነት ጥያቄውና ለሁለት ዓመታት የተቋረጠው በጀት በአስቸኳይ መፍትሄ እንዲሰጠው አሁንም ህዝቡ ጥያቄውን እንደቀጠለ ነው። በኮሚቴ የተዋቀሩ የአካባቢው ተወካዮች ወደ አዲስ አበባ በመምጣት ለፌዴራል መንግስት ደጋግሞ ማመልከታቸው ይታወቃል። የአላማጣ ከተማ ኗሪዎች በበኩላቸው ሰላማዊ የተቃውሞ ሰልፍ ጥያቄያቸውንም ቅሬታቸውንም አሰምተዋል። በዚህ ሳምንት ረቡዕ ዕለት የአላማጣ ከተማ ባካሄዱት ሰላማዊ የተቃውሞ ሰልፍ ላይ መንግስት የማንነት ጥያቄያቸውን ህጋዊ እንዲያደርግላቸው የጠየቁ ሲሆን ኗሪዎቹ በሰላማዊ ሰልፉ አማራንን እንጂ አማራ እንሁን አላልንም፣ የፌዴራል መንግስት ተቋማት ዲስትሪክት ወደ ሰሜን ወሎ ዞን ይዘዋወሩልንና ሌሎች የተለያዩ መፈክሮችን አሰምተዋል። እንደ አጠቃላይ በሰልፉ ላይ ከራያ አላማጣ ነዋሪዎች በአደባባይ ከተሰማው የህዝብ ግልጽ አቋም ውስጥ እንዲህ የሚለው ይገኝበታል። በጀታችን ወደ ትግራይ ክልል እንዳይላክ ተፈጥሯዊ ማንነታችን ለማስመለስ የማንነት ፍቃድ አንጠይቅም። አማራንን እንጂ አማራኑን አላልንም። የማንነት ጥያቄያችን በአስቸኳይ ውሳኔ ይሰጠው በማለት የአላማጣ ከተማ ነዋሪዎች የአማራ ማንነት ጥያቄያቸውን መንግስት በህግ እንዲያረጋግጥላቸው ነው የጠየቁትም። ነዋሪዎቹ በዚህ ሰልፍ ላይ ያኛውንና የኛውን ዘመንም ለማነጻጸር ሞክረዋል። ህወሓት ስልጣን ላይ በነበረበት ወቅት ሳይፈልጉ በኃይል አካባቢያቸው ወደ ትግራይ ተካሉ፣ ላለፉት 30 ዓመታት የሰው ልጅ ሊፈጽመው የማይችል ሰብአዊነት የጎደለው ግፍ ሲፈጸምባቸው እንደነበር ገልጸው አሁን ላይ ግን በነጻነት እየተንቀሳቀሱ መሆኑን ተናግረዋል። ይሁን እንጂ ከህወሓት ወቅታዊና ወታደራዊ እንቅስቃሴ አንጻር የአካባቢው ነዋሪዎች አሁንም በስጋት ውስጥ መሆናቸውን እየገለጹ ይገኛሉ። የህወሓት ታጣቂዎች ከጥቂት ቀናት በፊት በራያ አቅጣጫ ጦር ማስጠጋታቸው ለውጥረቱ ሌላኛው ማሳያ ሆኖ ሲነሳ ቆይቷል። ከዚህ እንቅስቃሴ አኳያ የራያ አላማጣ አካባቢ መረጋጋት አልቻለም። ክፍተት ከተፈጠረ ህወሓት አካባቢውን ባይል ለመቆጣጠር ይሞክርና ሌላ ግጭት ተከስቶ ቀውስ ሊፈጠር ይችላል የሚል ስጋት በአካባቢው ማህበረሰብ ዘንድ እየተንጸባረቀ ነው። የፖለቲካዊ ውዝግብ እዚህ ላይ አብቅቶ ከዚህ በኋላ የማንነት ጥያቄው ተመልሶ መረጋጋትን እንፈልጋለን ያሉት የራያ አላማጣ ነዋሪዎች በሰልፍ ጠይቀዋል። ነዋሪዎቹ የማንነት ጥያቄያቸው ህጋዊ ሆኖ እንዲረጋግጥላቸው በሰላማዊ ሰልፍ በጠየቁበት የበርካቶች ፊርማ ያረፈበት ደብዳቤ ለፌዴሬሽን ምክር ቤት በተላከበት በዚህ ሰዓት ነው የቀድሞዋ አፈጉባኤ ኪራ ኢብራሂም መረጃውን አጥፍተው የራያ አላማጣ የማንነት ጥያቄ እንዲጓተት ምክንያት ሆኗል የሚል መረጃ ይወጣውም። በጉዳዩ ላይ የፌዴሬሽን ምክር ቤት ጽህፈት ቤት እስካሁን ያለው ነገር የለም። አበቃን። ሰናይ ጊዜን ተመኘን። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።